مرارا نجر مالت يوسف داشو الله شوت نجر سكير مالت ويم ينور شوبت الله نجر ملكون سكير ويم دجمو سبلاش expired سيارك سينك زمالت مرارا نجرنا متاجس يلم سرالي هوني شلال نقدلي هوني شلال جنزبلي هوني شلال economy هوني شلال يهونا بيوت أشلة يجمعرنا من نجر لي هوني شلال جن كتوسنا جزيب وحالا ملكون سكير باجو مالت نديت ندم تاتفوت نديت ندم تاتافوت غراي باجو قديو بات I'm serious يهونا باجو يمسراج مرارا نجرن بتأم مسردات أسفل قال مرارا نجر مالت يوسف دهشوا على شوت نجر سكير مالتهم ويم ينور شوبت على نجر ملكون سكير ويم دجمو سبلاش expired سيارك سينك زمالتهم مرارا نجرن متاجس يلم زيابر أملاك نديك أيري متاجس أوتش I know إني يتين يوم discomfort ميارك especially እግዚአብሔር አምላክ በሰጠን በዚች አጭር የምድር ቆይታ እግዚአብሔር አምላክ ለፐርፐዝ ለዓላማ ጠርቶናል በመራራ ነገር ውስጥ ልናልፍ እንችላለን እንጂ መቆያችን አይደለም እግዚአብሔር አምላክ ይሄንን መራራ ነገር ዛሬ በቃ ይለዋል የሚል ሰው አሜን ይበል ኢየሱስ የተባረከ ይሁን ስራ ሊሆን ይችላል ንግድ ሊሆን ይችላል ገንዘብ ሊሆን ይችላል ኢኮኖሚ ሊሆን ይችላል يهونا بهوتاچن لا يجمرنو منم نغر ليون يچلال گن كتوسنا گيزي بهالا ملكون يقير باچو مالت انديت اندمتاطفوت انديت اندمتاطافوت گرا يگباچو گوديو بتام سيريس يهونا باچو يمسراچ يمسراچ زاري اني كومفورت اي ستنيم اندي اينت هيوت يميل سو چوهو امين اندي يلفلگال እግዚአብሔር ያለው ይሄንን መራራ ነገር ከዚች ቀን ጀምሮ አታውተም ነው ያለ ያለ ደና ነበርኩ ማሳው ደና ነበር እርሻው እኮ ደና ነበር ነገር ግን የእግዚአብሔር ቃል ሲናገር ድንገት አንድ ለሊት ጣላት መጥቶ እንክርዳድ ዘራበት የተዘራው መልካም ነገር የተጠበቀበት ያ ማሳ በንጋታው እንክርዳድ ጥቅጥቅ ብሎ ገብቶ ተስፋ ያስቆረጣችሁ ምንድነው እንዲያረጋ ያላችሁ الات يهونه يهونه نجر بلاياتشو لاي يزرباتشو زاري يابده نقلو يتفال ان يتناقركو اغزابر الزابيتاتشو لاي عند تامرات يارغنو الزايا اللاتشو بوتا لاي عند نجر يارغنو اغنياتو مزيمي چارلم زي يتسرانو سرا ديمنس بتام بزوين سرا اللاتشو اند ياغرو اند ياغرو انيا غاو قابي زاغاسو انغوما እኛ ጋር ጥንቆላ እዛ ጋር ዊችክራፍት ይያለ ስም እየቀየረ በተለያየ ዓለም የተለያየ መልክ አለ መጽሐፍ የሚገልጣለ መጽሐፍ የሚገለብጣለ ሞራ ገላጭ አለ ጥላ ወጊ አለ ኦ በጣም ብዙ ነው አይነቱ ብዙ ነው ሁሉም ግን የሚገርመው ነገር ለአንድ ነገር የተባበሩ ናቸው የኛን ህይወት ወይም የኛን ኑሮ መራራ ለማድረግ ነው በጣም ተያይዘው የሚሰሩት ግን የሚገርመው Thanks for the grace of God. ስለ እግዚአብሔር ጸጋና ኃይል እግዚአብሔር ይመስገን። ይሄንን የጨመሩት ነገር ያበዱ ይዘው ይወጣሉ ዛሬ። የሚያምን ሰው ጮሆ አሜን። ይሄ በሚያሰቃይ ነገር ውስጥ አልፈልግም የሚል ሰው እጆቹን ያንሳ። እን ነው ያለ ያለው ማንኛውም ምርር የሚያደርግ ነገሮች በናዝሬቱ ጌታ በኢየሱስም ዛሬ ፍጻሜ ተደርጎላቸው ፕሮፌቲካል ወርድ ናቸው እዛ መጨረሻል እጆቻችሁን አንሱ እግዚአብሔር አምላክ ዛሬ ለመራራ ነገር ፍጻሜ ያረጋል ለመራራ ነገር ፍጻሜ ያረጋል ቤት ላይ ያለ ህይወት ላይ ያለ እንጀራ ላይ ያለ ገንዘብ ላይ ያለ ኢኮኖሚ ላይ ያለ ጤና ላይ ያለ ትዳር ላይ ያለ መራራ ነገር ዛሬ ፍጻሜ ይሆናል አይ ፕሮፌሳይ ትንቢት እናገራለሁ ዛሬ ፍጻሜ ይሆናል አንድ ሰው እስቲ በቃ ይበል አሁን እዚህ ውስጥ እግዚአብሔር እየተናገራችሁ ነው እንደዚህ አለ መራራውን ነገር ዛሬ የመጨረሻ አድርጓለሁ
ስንቶቻችሁ እግዚአብሔር አምላክ እንዲቀይረው ትፈልጋላችሁ? ይሄው ማይወጃል እግዚአብሔር አምላክ ዛሬ በሆነ በሆነ ነገር ተገናኝቶ በህይወታችሁ ላይ ተጽዕኖ ያደረገ ማንኛው መራራ ነገር እግዚአብሔር ዛሬ ለመጨረሻ ጊዜ ፍጻሜ ያረጋግለታል። አጠገባችሁ ያለውን ሰው ህይወት አዲስ ሆኖ ይጀምራል ዛሬ በሉት። እስቲ በህይወታችሁ ውስጥ ጎላ ብሎ ጎላ ብሎ መልስ እንድትመልሱልኝ አረም እንድታስቡ ነው መፈልገው። ጎላ ብሎ በህይወታችሁ ትልቅ ስፍራ ያዘ ይሄ ቢኖረኝ ኖሮ የምትሉት ነገር አስቡ። አንድ መልካም ነገር ምክንያቱም ብዙ ሰው ጭንገፋ መኖሩን አልተረዳም። ነገር ግን በነገር ግን የሚጀምር ማንኛውም ነገር ጭንገፋ ነው። ትዳር አለኝ ቤት አለኝ ኑሮዬ ሙሉ ነው ነገር ግን ልጅ የለኝም ይላል። ነገር ግን ብሎ የሚጀምሩ ነገሮች በጠቅላላ ጭንገፋ ናቸው። እግዚአብሔር አምላክ ነገር ግን ብለህ የምትቀጥለው ነገር ዛሬ ያሳጣል። አሜን። እስካሁን አልገባውም አልገባውም አንድ ሰው ሁሉም ሙሉ ነው ነገር ግን ጤና የለኝም ምግብ መርጣለሁ የሚሉ ሰዎች ከነገር ግን በኋላ ያለውን ነገር ዛሬ ለማጥፋት እግዚአብሔር በዚህ መጥቷል። እኔ እንዲጥሩ ነኝ እንደዚህ አረጋለሁ ብዙ ብዙ ነው ለሰው የምኖረው እኔ ሰው ባይመሰክርኝም ራሴ አቃለሁ ነገር ግን ሰው የተባለ አይወደኝም የምትሉ ሰዎች አታዩትም? ያው ሰው የተባለ ምን አይለኝም አይወደኝም የምትሉ ክፉ መሆኑን የምታቆጥ አህዛብ ቤት መስተመስብ የሰው መውደድ እንዲኖራቸው በብር ቀለበት የሚያስደግሙት ድግምታል። ሰው ሁሉ እሺ እንዲላቸው ምን ፍለጋ መሰለ ፌቨር ሞገስ ፍለጋ ያም ሲጠይቁት እሺ ይሄንም ሲያንኳኩት ክፍት ፌቨር አያችሁ ነገሩ አስፈልጊ መሆኑን ያወቁ ሰዎች ጨለማ ጋር እንኳን ሄደዋል። እኔ ጨለማ ጋር ሄዱ ይያልኩ አይደለም ዛሬ ጨለማ ካለ ይወጋል። ነገር ግን ብላችሁ የጀመራችሁት በሰው ፊት ሞገስ ያጣችሁ በዘመዶቻችሁ ፊት ሞገስ ያጣችሁ የምትሉት ቃል ያልተሰማላችሁ ዛሬ እግዚአብሔር አምላክ በኢየሱስም ከነገር ግን በኋላ ያለው ነገር ያወጣዋል። አሜን። የሆነ ያለፈ ያለ ነገር ያለው እስኪ ይሆናል ሚል ሰው ይደረግልኛል ሚል ሰው ይሰራልኛል ሚል ሰው ሰመጨረሻ አሜን። ለምን እንደሆነ አላቅም ወደዛ አካባቢ የሆነ ነገር አለ ዛሬ ይገባው ሰው አሜን ይላል። አሜን። ኢየሱስ ይባረክ። አሜን። የእግዚአብሔር ቃል ሲናገር በሁለተኛ ነገስት ምዕራፍ 2 ላይ ያለውን ቃል ከ19 ጀምሮ እስከ 22 አነባዋለሁ። የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው መልካም ነው እስቲ መልካም ነው በሉ ተናገሩ እንደገና ወሃው ግን ክፉ ነው ምድሪቱም ፍሬዋን ትጨነግፋለች አላል። እርሱም አዲስ ማሰሮ አምጡልኝ ጨውም ጨምሩበት አላል። ያንንም አመጡለት ወሃው ወዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል ይህንን ውሃ ፈውሼዋለሁ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከዛሬ ድረስ እስጪሁና እስከዛሬ ድረስ በሉ ይሄ መጽሐፍ የሚያነበው ሁሉ ሲናገረው ባፉ ላይ ይፈጸማል። ምን የሚለው እስከዛሬ የሚለው እስከዛሬ ማለት በያሪኮ ኤልሳ ጫምጡልኝ ብሮ ከጨመረበት ሰዓት ጀምሮ ውሃው ተፈውሷል። እስከዛሬ ድረስ ቢቆጠር 3000 ወይም 3500 ዓመት ሊሆን ይችላል ግን አመቱ እስከተፈጸመበት አሁን እኔ እስካነበብኩበት እስከዚህ ደቂቃ ድረስ ምን ብሏል ተናገሩ እንደገና። አንዳንድ ሰው ይሄንን መጽሐፍ ወይም በዚህ የተጻፈውን ቃል እንዲሁ የሆነ ታሪክ ንግርት አድርጎ ነው የሚወስደው የሆነ ተረት ተረት አንድ ሰው የነበረ እንትን ይዞ እንደሚባል አይነት ኖ አሁን የነገርኳችሁ ቃል ፕራክቲካሊ ትክክለኛ በጊዜው የነበረ የእግዚአብሔር ሥራ የተገለጠበት የኤልሳ ታሪክ ነበረ የኢያሪኮ ታሪክ ነበረ በምድሪቱ ያለው ጭንገፋ ታሪክ የነበረባት አገር ነበረ። አንድ ሰው አሜን አላለም? አሜን። ትክክለኛ ነበረ። እግዚአብሔር አምላክ እድል ሰጥቶኝ በእስራኤል በነበርኩባቸው ጊዜዎች ሁሉ
ايه متعاف قدوس يا زاچو تقرو متعاف اونت مهونو لمارغاغت ساو هلو اسرائيل عنده ميهد اللبت لالو لمن ستلو الياس اني يكزيابير ساو كهونك يكزيابير سات كسما يمتابلو يالبت ترارا لاي هجي قوميالو كارميل ماونتين يكارميليوس ترارا لاي اهونم بتلكو الياسن مالتنو الياسن اسات سيورد የኤልያስን እጅና ኤልያስን በትልቁ ሰርተውት ሰው ይጎበኛል እሱ ብቻ አይደለም እሳት ከሰማይ ሲወርድ በእሳቱ የተበላው እናንተ በመጽሐፍ አንብባችሁታል በእሳቱ ወላፈን የተነኩትን ድንጋዮች ግን ለምርምር አቀርበዋቸዋል እዛው አስቀምጣቸዋል እሳቱ የነካቸው በመድር ላይ እስካሁን አንድ ነገር ለማቅለጥ የሚጠቀሙበትን እሳት ያህል አይደለም እሱን እሳት በመቶ እጥፍ የሚያጥፍ ከባድ ኃይለኛ እሳት ነበር ብለዋል በሱ የተነካኩ ድንጋዮችን አስቀምጠው እኛ እንደዚህ አይተናቸዋል ቀርሜሊዮስ ተራ ላይ ቆማችሁ አርማጌዶን እንታያላችሁ ሶስተኛ ዓለም ጦርነት ይነሳል የሚባልበትን ትልቅ ሜዳ እና መጽሐፍ ላይ መታነቡት ነገር ተቀላላ ዛን የሚገርመው ነገር አሁን ያነበብኩላችሁ ቃል አገር ቦታ ሄጀ ቆሚያል ዛሬ እሱ መንፈስ ያገኘኝ የሚል ሰው ጮሃ አሜን يونه ميفوس ميقير منفس بيت ميقير نورو ميقير غنزم ميقير ايكونومي ميقير سرا ميقير تدار ميقير لايف ميقير قبات ميقير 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 يميفوس قبات هياو اغزابير مسكري نو بزا منفس اني صلي يالو زاري اياندندو نغراچو يفوسال عند سو امين على العالم ሰው አካል ብቻ የሚፈወስ ይመስለዋል አካል ብቻ እንደማይፈወስ ያወቃችሁት ወይም የሰማችሁት አሁን ውሃ ራሱ ይፈወሳል አሜን አንድ ሰው አሜን አላለም ዛቦታ ይጃለው ከተማናት ኢያሪኮ ከተማናት ኢያሪኮ ኢያሪኮ በመጽሐፍ እንዳነበባችሁት በጣም ትልቅ ቅጥር ነበረባት ካልና ውስጡ ካለው ነዋሪ በስተቀር ማንንም ሰው እንዳይገባባት የተደረገ ቅጥር በኢያሱ ዘመን የተደረገ ቅጥር እና ኢየሱስን በሰባት ጊዜ ዙር አፍርሶ ከተማይቱ ረግሟት ሄዷል ኢንፋክት የባይብል ስኮላሮች ከዛች ቀን ጀምሮ ነው እርግማኑ የጀመረው ይላሉ እንግዲህ ከዛ በፊት ያለው ስላል ተጻፈኛ ማናቀም ነገር ግን ምድሪቱ ተረግሟል ከዛ ጊዜ ጀምሮ እዛ ያለው ውሃ ምድሪቱ ላይ ያለውን ፍሬ ምን ይያለው ነው ያጨነግፈዋል ማጨንገፍ ማለት ምን ማለት እንደሆነ ማንጎ ተክላችሁ ትንሽ ብቅልና ክልተው ይላል የሆነ ዘርዘርታችሁ ትንሽ ብቅልና ክልተው ይላል ነገሩ ግን ስታዩ መልካም ነው በመድሪቱ ላይ ያለ ነገር ግን ምንም አያፈራም በኢትዮጵያ ላይ ያለ መርገም የተሰበረ ይሁን አሜን አላላችሁምና ከተማይቷ ግን ማንንም የማያውቀው ችግር አለባት አሉ የከተማ ህዝብ ነው ከመሰከረው አሁን እስኪ ስለ ኢትዮጵያ ተናገሩ ብትሉ የችግር ማታ ታወሩ ያለባት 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 እልቂት አለባት ሰው አይስማማ ሰው ይከፋፈላል ሰው ላይ ላይ ይወጣል ምድሪቱ አለባት እንደዛ ብዙ ታሪክ ነው መዘረዘሩት ልክ እንደዚህ ዘረዘሩለት የማሰዎች የያሪኮ ሰዎች ዘበዘርዘር አንድ ዝርዝሩለት ዝርዝሩ ሰው ምንም አላለም እሱ ምንም አላለም እንደዚህ አለ አዲስ ማሰሩ አላችኋል ማይገናኝ እኮ ነው እነሱ ስለ ችግር ይነግሩታል እሱ ማሰሩ አምጡ ይላል ማሰሮ ሲያመጡለት አዲስ መሆኑ እርግጠኛ ሆኗል አዲስ ማሰሮ ካመጡለት በኋላ ደግሞ ጫዋላቸዋል ምንድነው እስከዛሬ ድረስ ይሄ የጫው ነገር ኮንፊውዝ ያደርጋል ዛሬም ይያሉ አይደል አሁን ጫው ምን አገናኘው እኔም እኮ የሚገርመኝ ነው ሳይገናኝ ግን ይሰራል እኔ ጸልያለሁ ዛሬ ጫው ጨምርበታል የናንተ ላይ ልክ ኤልሳ እንዳደረገ አሁን ቆይ ለአንድ አይምሮ ላለው ሰው በደንብ ማስተዋል ለሚችል ሰው ትንሽ ሀሁ ለቆጠረ ሰው አሁን ጨው ብሎ ማስረዳት በጣም ከባድ ነው እንዴት እንደሚገናኛ እናቀም ግን it is symbolically in the prophetic symbolical በመልክት ይሰራ በነቢያት መንፈስና ዓለም ላይ ስለዚህ ዛሬ መራራ ነገርን ኤልሳ እንደቀየረ በህይወታችሁ መራራ ነገር ላይ ጨው ጨምራለሁ ዛሬ ይጨመር የሚል ሰው አሜን ይበል ማንንም ሰው ዛሬ መራራ ነገር ይዞ አይመለስም በተለያየ ጉዳዮች ላይ እግዚአብሔር አምላክ መራራውን ነገር ወደ ጣፋጭ ይቀይራል አንድ ሰው ጮሆ ይቀየራል ይበል
አምጡልኝ አለ ከዛስ ምን ማለም ያረጋው ጫውን ጨመረበትና ከዚህ ቀን ጀምሮ ተፈውሷል አለ እስከ ዛሬ ድረስ ምን ብሏል አንድ ቃል አንድ ቃል ብዙ ያልተፈወሰ ነገር ያላችሁ እግዚአብሔር አምላክ ዛሬ ያንን ያልተፈወሰ ነገር ከህይወታችሁ ላይ ይፈውሷል በእግዚአብሔር መንፈስ ልክ እንደ እግዚአብሔር ነብይ እኔ በዚህ ውሃ ላይ ጨው ጨምራለሁ በዚህ መራራ ነገራችሁ ላይ ጨው ጨምራለሁ ኤልሳ ውሃውን ፈውሷል እኔም ደግሞ ውሃውን ፈውሳለሁ የተፈወሰው ውሃ ላያችሁ ላይ ሲነካችሁ እግዚአብሔር አምላክ እንደተናገረ እንደዛ ያድርግላችሁ የሚያምን አለ እዚህ ውስጥ የሚያምን አለ እዚህ ውስጥ እርግጠኛ ሆኖ እዚህ ውስጥ ያለ የውሃው ጠብታ አንድን ሰው ከነካ ቀን ጀምሮ ምን እንደሆነ አላቅም ነገር ሁሉ እየተቀየረ እየተፈወሰ እየተለወጠ ታያላችሁ አንድ ሰው ጮሆ አያለው ይባል ኃይማኖተኛ ወይም ደግሞ መንፈሳዊ ነገር የማይገባው ሰው የማይገባው ሰው አሁን እንዲህ አይነት አሰራር የማይገባው ሰው እርግጠኛ ሆኜ ነግራቸዋለሁ በጣም ብዙ ነገር ሊያስብ ይችላል አሁን በዚህ ጉዳይ ውስጥ የሚያስደንቀው ነገር ግን የእናንተ ማመንም አለማመንም እግዚአብሔር አሁን የሚሰራውን ነገር አያስቀረው በቃ ዝም ብሎ እግዚአብሔር ይሰራል አሜን ችግር አለ ችግራችሁን እግዚአብሔር ዛሬ ይፈውሳል አሜን ዛሬ ተደብቆም ተሰውሮም ተከልሎም ተሸሽጎም ደጋሚ የሰራውን ነገር ዛሬ አፈርሳለሁ በኢየሱስ እዚህ ሆናችሁ ዛ የሚፈርስ ነገር አለ እዚህ ሆናችሁ በሬሳ አፈር የተሰሩ ድግምቶች ይፈርሳሉ እዚህ ሆናችሁ በጉንዳን በሆነ ነገር የተሰሩ ድግምቶች ይፈርሳሉ ሰው በማያገኘው ቅጠል በተለያየ እጽ የተሰሩ ድግምቶች ይፈርሳሉ ዛሬ እግዚአብሔር አምላክ እያንዳንዳችሁን በእግዚአብሔር እሳት ነጻ ያወጣ አንድ ሰው ዛሬ ፈወሳለሁ የሚል ሰው ነጻ ወጣለሁ የሚል ሰው እፈታለሁ የሚል ሰው ኤልሳ ጫዋምጡልኝ አለ ከዛስ ጫው ጨመረና ተፈውሳቸዋል ይዶ አለ ምንም ሌላ ነገር የለም በእግዚአብሔር ቃል ውስጥ ሲሰራ ያየነውን ነገር ሁሉ እንሰራለን ምክንያቱም መንፈስ ዓለም ላይ በዛ ጉዳይ ላይ የሚገለጠውን ማንኛውም አካሄድ በደንብ እናውቃለን እግዚአብሔር አምላክ እንዴት እንደሚሰራ አቃል አንድ ሰው ጮሆ አሜን ይበል አንድ ሰው ጮሆ አሜን ይበል እንዴት እንደሆነ አላቅም ዛሬ ግን አንድ ሰው በየትኛው ማቅጣጫ ላይ ያለ ምሬት ከላዩ ላይ ይነሳል ይነሳል የሚል ሰው ጮሆ ይነሳል ይበል ድገሙና ይነሳል በሉ እኔ ዛሬ እንዲህ ልባርካችሁ ነው የመጣሁት አሜን አላ ለማንድ ሰው just check ምንም ነገር ይዛችሁ አትሄዱ ምንም ችግር ይዛችሁ አትመለሱ ማለት መራራ ነገር ይቀየራል ጎምዛዛ ነገር ይቀየራል መራራ ነገር ይለወጣል በህይወት ላይ ያለ የትኛው መራራ ነገር ይቀየራል አንድ ሰው ጮሆ አሜን ይቀየራል ይበል ኢየሱስ ይባረክ አሜን ስንቶቻችሁ በታምራት ታምናላችሁ በታምራት የምናምነው ታምራት የሚሰራ አምላክ ስላለ ነው አሜን በታምራት አምናለሁ አንድ ሰው ጮሆ አምናለሁ እዚህ ስትነካው ዛ አሜን የሚል ሰው እዚህ ስትነካው ዛ ይቀየራል የሚል ሰው ዛሬ አንድ ሰው እግዚአብሔር አምላክ ይሄንን ክብር በላዩ ላይ ሲያደርግ የእግዚአብሔር እሳት በኃይል ሲመጣበት ታያላችሁ አጠገባችሁ ያለው ሰው ምንድነው የተመረርክበት ነገር ጤና ነው ትዳር ነው ስራ ነው ኢኮኖሚ ነው የሆነ የተዘጋ በር ነው ምን እንደሆነ አላቅም ነገር ግን እግዚአብሔር አምላክ ዛሬ ከአንተ ላይ ያነሳዋል የዘገየ ነገር ሲቸኩላ ያለው እጅግ በጣም የዘገየ ነገር ፈጥኖ ሲመጣ ያለው
እጅግ በጣም የዘገየ ነገር አሁን ሲለቀቀ ያለው የዘገየ ነገር ሲቸኩላ ያለው አንተ ህይወት አንቺ ህይወት ሲቸኩላ ያለው አንድ ሰው ጮሆ ይቸኩላል ይባል አምጡ ጮው ከዛስ ሂዱ በቃ ስሙኝ ጮው ምሳሌ ያለው አዲስ ማሰሮ ምሳሌ ያለው እናንተ አለና የምድር ጮው ናችሁ ምድር የለናንተ ቴስት የላተም በገባችሁበት ቦታ ሁሉ የመውረስ ይወላችሁ ጮው ትልቅ የዲዞልቪንግ ፓወር አለው ማለት የማነካካት አቅም አለው እዚች ውስጥ ጠብ አርጋችሁ አንድ ሙሉ ባሊ ዲዞልቭ የማድረግና ራሱን መልኩን የመስጠት የማሰራጨት አቅም አለው ለዚህ ነው አንቺን እግዚአብሔር ሲቀይር በሄድሽበት ቦታ ሁሉ ዘርሽን ትለውጫለሽ አካባቢን ትለውጣለህ ሰውን ትለውጣለህ ስራ ቦታ ትለውጣለህ ምድር ትለውጣለህ ከተማ ትለውጣለህ በጌታ በኢየሱስም እግዚአብሔር አምላክ ይቀይራል እግዚአብሔር አምላክ ዛሬ ስሙኝ እስከ ዛሬ ነው አይደል የሚለው አንዴ ይቀይራል ዛሬ አንዴ ይቀይራል በሉት አንዴ ይቀይራል በሉት ለዘላለም ባንተ ብዙ ነገር ይቀየራል ስለዚህ ጫው የክብር ምሳሌ ነው የተጽዕኖ ምሳሌ ነው ተጽዕኖ አሜን እስቲ ተጽዕኖ በሉ ክብር በሉ እስቲ አዲስ ማሰሮ አዲስ ማሰሮ ከሸክላ ነው የሚሰራው አዲስ ማሰሮ አምጡልኝ ብሎ አዲስ ማሰሮ ውስጥ ነው ጨውን የጨመረው የእግዚአብሔር ቃል ሲናገር ስለ ፖተርማን ሸክላ ሰሪው ሲናገር ሸክላው ጠቅላላ በእግዚአብሔር ቤት ያሉ ቅዱሳን እንደሆኑ ይናገርና ሸክላ ሰሪውን እግዚአብሔር ያረጋል እግዚአብሔር እንደወደደ ለክብር ወይም ለውርደት ይሰራዋል ይላል ይሄን አዲስ ማሰሮ ማለት you are the person who can hold the glory ጨው የሚቀይር ጨው የሚቀይር ክብር የሚሸከም ማንነት እግዚአብሔር አምላክ ለእያንዳንዳችሁ ይሰጣል አሁን አንድ ሰው ማንነቱን ይቀይርልና አሜን አላለም አንድ ሰው በቃ መታደስ ያለበት ነገር አላል ስለዚህ ምልክት እንዲሆን አዲስ ማሰሮ አምጡልኛል አዲስ አዲስ ማሰሮ አንተ ራስህ ነህ አሜን ደግሞ በተጽዕኖ ለክብር በሚለውጥ በአስፈላጊ በኢምፖርታንት ነገር ደግሞ ሲመስል ጨው አምጡልኛል ጨውንም አዲስ ማሰሮ ስከተተና ሂዱና እዛ መርዛም ነገር ውስጥ እዛ ሚጨነግፎ ነገር ውስጥ እጆቻችሁን አንሶ ከዚህ ቀን ጀምሮ እያልንዳዳችሁ እጃችሁን ላወጣችሁ እንደ አዲስ ማሰሮ እንደ ጨው እግዚአብሔር አምላክ ዛሬ ይነካችኋል አሁን ይወላችሁ እናንተ ብቻ አይደለም ተቀየሩት የገባችሁበት ቤት ራሱ ይቀየራል የገባችሁበት ቤተሰብ ይቀየራል የደረሳችሁበት ከተማ ይቀየራል የደረሳችሁበት አገር ይቀየራል ለምን ካላችሁ እግዚአብሔር ዛሬ እናንተን ይቀይራል አጠገባችሁ ያለው ሰው ላንተ ብቻ አይደለም ለዘርህም ነው በሉት ዛሬ እግዚአብሔር የሚናገረው ላንቺ ብቻ አይደለም ለዘርሽም ነው አንቺ ራስሽ ጨው ያረጋል አንቺ ካልገባሽ በቃ ምንም ነገር አያምርም ስለዚህ አንቺን ይልካል ዛሬ አሜን ሚል ሰው ማን ነው አሜን ሚል ሰው ማን ነው ጨው የማያስፈልገው ነገር የለም ገብቶ ደግሞ የማያስተካክል ባላንስ የማይሰራበት ቦታ የለም በቃ እናንተ ካላችሁ ፋብሪካው ራሱ ትክክል ይሆናል እናንተ ካላችሁ መስሪያ ቤቱ ይባረካል እናንተ ካላችሁ ያላችሁበት ከተማ ይባረካል እናንተ ካላችሁ ቤተሰቦቻችሁ ይባረካሉ እናንተ ካላችሁ ምድር ይባረካል ለዚህ ነው እንዲበዙ ምን ጸልየው የተነካ የተነካካ አሜን አላለም አንድ ሰው ራካዲላ ኖቭራሺካ ፓትሪቮዲያማስ አንድ ሰው አሜን ይበል የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች
አድራሻ ቢሾፍቱ ቀበሌ 02 አጅማድልይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ